እንዴት አረፈዳችሁ? እግዚአብሔር ይመስገን። ታስ ያደረናል። እግዚአብሔር ይመስገን። እንዴት ሰነበት? እግዚአብሔር ይመስገን። ደህና ነሽ? እንዴት ነሽ? ሰላም ነሽ? እንዴት ነሽ? እንዴት ነሽ? እግዚአብሔር ይመስገን። ደህና ነሽ? ደህና ነኝ። ጠፋሽ? አለሁ። እሺ ካሳይ፣ ዛሬ የመጣሁት እንደ ቀጠራችን መሰረት በምርጥ ዘር ላም ላይ በአመጋገብ በኩል ላይ ቴክኖሎጂን ተቀብለሽ እየመገብ ስለሆነ ለአርሶ አደሮች እስቲ ተሞክሮሽን ብታካፊ። እሺ፣ እንደውም ጥሩ ሰዓት ነው የመጣሽው። ላበላቸው እያዘጋጀው ነበረ። ያው ሳሩንም አስፓኒያውንም ከታክቼ እያደራለቁ ላበላቸው ነው። ችግር የለውም፣ አሳይሻለሁ። እሺ ካሳይ፣ ፍቃደኛ ስለሆንሽ በጣም አመሰግናለሁ። ከብቶችሽን ወይም ምርጥ ዘር ላሞችሽን እንዴት ነው የምትመግቢያቸው? መገበያቸው ከሰብል ተረፈ ምርትና ሳር ሳስፓኒያ ቀረጣጥፌ እመግባቸዋለሁ። ለምሳሌ ይሄ ሳስፓኒያ ነው፣ ይሄ ሳር ነው። ቀረጣጥፌዋለሁ ሁሉንም። ትንሽ ፀሐይ መታ ሲያደርገው ቀላቅዬ እመግባቸዋለሁ። አሁን ጠውል ጠልዘስ ስላለልኝ አቀላቅዬ እመግባቸዋለሁ። አሁን በደንብ አድርገን መቀላቀል አለበት፣ መደባለቅ አለበት። ምክንያቱም የሰብል ተረፈ ምርቱ ብዙም ንጥረ ነገር ስለሌለ በእነዚህ በአረንጓዴ ነገሮች በሳር በሳስፓኒያ ቀላቅለን ጥሩ ንጥረ ነገር የሚኖረው። ስለዚህ በደንብ አንቀላቅለን ለከብቶቻችን እናመገባቸዋለን ማለት ነው። አሁን ይኸውልሽ እንደምታዩ በደንብ ተቀላቅሏል እና ያው ልመግባት ነው። አሁን በቀን ሶስት ጊዜ ለአንዷ እንደዚህ በዚህ መልኩ አዘጋጅቼ እሰጣታለሁ። አሁን ትመግቢያት ነው ማለት ነው። ያው በቀን ሶስት ጊዜ በደንብ ትቀልባታለሁ። እንደዚህ ተደባልቆ ሲሰጣቸው በደንብ ነው የሚበሉት። ካሳንሽ ጥሩ አርግሽ መኗን ይቀላቀልሽላል ባሪፍ ሁኔታ። ግን ከብትሽ ምርጥ ዘር ነች፣ የወተት ላም ነች። ከዚህ ተጨማሪ ሌላ መኖ ሲላትም ሌላ መኖ አትጨት አለ። እንደምታውቂ እንዳያሳየውሽ ይህን በቀን ሶስት ጊዜ ትመገባለች። ከዛም ደግሞ የወተት ላም ስለሆነች ክብደቷም እንዲጨምር ወተትም እንድትጨምር ፉርሽካ ፋጉሎ ቀላቅዬ አንዳንድ ጊዜም ብሪንጥም እሰጣታለሁ። ፋጉሎውም ፉርሽካውም ስለተዘጋጀ እንደው እኔ ላሳይሽ። እዚህ ጋር ጥሩ እንግዲህ ሳሳይ ያው ተጨማሪ መኖ አዘጋጅቻለሁ። ይሄ ፋጉሎ ነው። ፋጉሎውን የምንሰጠው በክብደቷ መጠንና በወተት በምሰጠው ስሌት ስለሆነ አንድ እጅ ፋጉሎ አርሻለሁ። ሌላው ይሄ እንደምታዩ የተዘፈዘፈ ፋጉሎ ነው። አንድ እጅ ፋጉሎ ጧት ነው የዘፈዘፉት፣ በደንብ ርሷል። ሌላው ደግሞ እዚህ ጋር የሚያስፈልገው አሁን ንጹህ ገንዳና ፋጉሎና ፉርሽካውን አቀላቅለን የምናበላበት ሊኖር ይገባል። ይሄን ይመስላል። አሁን ፉርሽካ ምለካበት ነው። ሁለት እጅ ፉርሽካ ያስፈልጋል። በዚህ ሰፍሬ ወደ ገንዳው አደርግና የተበጠበጠውን ፋጉሎ ቀላቅዬ እሰጣታለሁ። አሁን በዚህ ሰፍሬ ሁለት እጅ ነው ማደርገው። በደንብ ሰፍርና ጥሩ አንድ እጁን አድርጌያለሁ። አሁን ሁለተኛውን እጨምራለሁ። ካሳይ እንዳሳየሽኝ ጥሩ ነው። ጥሩ አመጋገብ ነው ለከብትሽ የምትመግቢያት። ቅድም እንዳየሁት እንደሆነ ጥሩ መኖ ነበር ስጥት የነብስ ቀላቅላት የነበረ ከሰብል ተረፈ ምርት የጤፍ ገለባ አለ። ከዛ እንትን አለ፣ ሳስፓኒያ አለ፣ ሳስፓኒያ ችግኝ አለ፣ በሳር አለ። እሱን ግረድ አልፈሽ ቀላጥፈሽ ስትመግቢያት ነው ያየውኝ። በተጨማሪም አንቺ እንደገለሽው ለወተት ላም ለመቶ ኪሎ ግራም ለምትመስል 2.5 ኪሎ ግራም መኖ ተመጣጠነ መኖ ያስፈልጋታል። ሲቀጥል ደግሞ ወተቷ ደግሞ እንደ ሊትሩ መጠን እየጨመረ ይሄዳል። ስለዚህ ደግሞ ስትቀላቂ ደግሞ እንመልከት። እሺ፣ ቅድም እንደነበርኩሽ ጨው ያሉ አብሮ ተዘፍዝፏል። አሁን ይህንን ወደ ፉርሽካው ቀላቅለዋለሁ።
እንደዚህ አድርጌ ያው እየቀላቀልኩኝ አሁን እንደዚህ አድርጌ በደንብ አቀላቅዬ እንደዚህ ሰጣቻለሁ ማለት ነው። አዎ በደንብ ያዋሃድሽ ማለት ነው። አዎ አይችልክሽ እንዴ ካሳንሽ? አይ ችግር የለውም። በዚህ መልኩ ስለምትመገብ አሁን እዚህ ጋር እዛ ጋር እንዳትበላ ከብቶች ስለሚገፋት እዚህ ጋር መጣ ስለምትበላ ይሄን እናነሳሳው። ነጋ ላሚታ አምጣልኝ። እሺ በደንብ አድርገሽ ቀላቅለሽዋል። አዎ ይሄን ደግሞ እናንሳው እንዳትረጋጋት። በዚህ መልኩ ነው የምትመገበው። በደንብ ነው የምትወደው። ይሄንን በጠጣሽ ቁጥር ወተቷ በደንብ ነው የሚጨምረው። አጥሩ ተሰጥሻለሽ? አዎ ወተቷ በደንብ ይጨምራል። እሷም ደስተኛ ሆና ነው የምትጠጣው። በጣም ነው የሚጠቅማት። ክብደቷም ለውጧም በጣም ለውጣላት። በዚህ መልኩ ለመጥዛርሽ ቆንጆ መጥፋለሽ ማለት ነው። አዎ በዚህ መልኩ ነው የምሰራው። እሺ ካሻለሽ ጥሩ አመጋገብ አሳይተሽኛል። ይሄን አመጋገብ ደግሞ ስትመገቢያት ምን ጥቅም ታገኛለሽ? ከከፍቷ እንደዚህ አድርጌ በመመገቤ በጣም ጥሩ ለውጥ አለው። ምክንያቱም አንደኛ ጥሩ ጤናማ ናት፣ ክብደቷ ጨም ይጨምራል፣ ጥሩ ወተት ትሰጠኛለች፣ እንደገና ቶሎ ሽል ታነሳለች፣ የምትወልዳቸው ልጆችም ጤናማ እና በጣም ጥሩ የሆኑ ናቸው። በጣም ለውጥ አለው። እሺ ጥሩ ካሳነሽ፣ አንቺ እንደነገርሽ የተመጣጠነ ምግብ ሰጪ ጥሩ ነገር እንደምታገኝ ሁሉ ያልተመጣጠነ ምግብ ደግሞ ለከብቶቻችን የምንሰጣቸው ሰዓት አንደኛ የጤና ችግር የህመም ያጋጥማቸዋል፣ ሁለተኛ ደግሞ የክብደት መቀነስ ያጋጥማቸዋል። ከብቶች ላይ ሲጨምር ደግሞ ጥሩ ወተት አይሰጡንም፣ በጣም ዝቅተኛ የሆነ ነው። የሚወልዳቸው ከብቶች ራሱ በጣም ቶሎ የማያድጉና ቀጣጫ ከብቶች ነው የሚወልዱ። እሺ በተጨማሪ እነዚህ መነች ስጥሻት ነው የሚገኘው። በተጨማሪ ሌላ ምን ታቀርብላታለሽ? የወተት ላም ስለሆነች ቢያንስ በቀን 3 ጀሪካ ውሃ፣ ንጹህ ውሃ በንጹህ እቃ ማግኘት አለባት። በጣም አመሰግናለሁ ካሴ፣ ጊዜሽን መስዋዕት አድርገሽ ስላመጋገብ ስላሳየሽኝ በጣም አመሰግናለሁ። በቃ ደህና ዋይሽ። አይ በጣም አመሰግናለሁ። እኔም ግን ወደ ቤት ግቢ፣ እስቲ የምሄድበት ቦታ አለኝ። እና ቦታ ደግሞ ጥሩ በቃ እኔም ጥጃዋን አምጥቼ ለአሁን ማለት ፈልጋለሁ። ግን ወደ ቤት ግቢ ጥሩ ነበር። ሴና ቀመጣለሁ በቃ እሺ። እንግዲህ ለተመለከታችሁት የምርጥ ዘር ላም አመጋገቧን አይተናል። አመጋገቧን ደግሞ በምናይበት ሰዓት የተጠቀምናቸው መኖዎች አሉ። ከነሱ ውስጥ አሁን የሰብል ተረፈ ምርት አለ፣ እሳሮች አሉ፣ አረንጓዴ ቅጠላ ቅጠሎች አሉ፣ ሳስታኒዎች አሉ። እነሱን ገረዳድተን ለከብቷ ስንመግባት እንዳየነው ሁሉ ሌሎችን ደግሞ ተረፈ ሰብል የፋብሪካ ተረፈ ሰብሎች አሉ። ለምሳሌ ኩርሽካ፣ ፋጉሎ ከአካባቢያችን የምናገኛቸው እንደ ብሪንት አይነቶችን እንጠቀማለን። ይሄን በምንጠቀምበት መሰረት ደግሞ ሳይንሱን በጠበቀ 100 ኪሎ ግራም ለምትመዝን አንድ ቴከት ወተት ላም 2.5 እስከ 3 ኪሎ ግራም የተመጣጠነ መኖ መቅረብ አለበት። ወተቷ ደግሞ 1 ሊትር የሚመዝብ ከሆነ 1 ሊትር ወተት የሚሰጠን ከሆነ 0.5 ኪሎ ግራም የተመጣጠነ ተረፈ ምርት ማግኘት አለባት። በመቀጠል ደግሞ የከብት ምርጥ ዘር ላሞች በጣም ውሃ ስለሚያስፈልጋቸው ጥሩ ውሃም ውሃ ያስፈልጋቸዋል። እና በሚጠቀሙበት ሰዓት ደግሞ 100 ኪሎ ግራም የምትመዝን ላም ቢያንስ ከ5 እስከ 10 ሊትር ውሃ ያስፈልጋታል። በተጨማሪም ይሄን የምትመለከቱት ምርጥ ዘር ላም ያላችሁ ይሄን አይነት አመጋገብ እንድትመግቧቸውና የባለሙያም ድጋፍ እንዳይለያችሁ በዚህ ስም መልእክት አስተላልፋለሁ። በጣም አመሰግናለሁ።